የህዝብ ተወካዮች ምክር ቤት 6ኛ አመት የሥራ ዘመን 4ኛ ልዩ ስብሰባውን ዛሬ በማካሄድ ላይ ነው። በዚሁ ስብሰባ ዜናን ጀምራለን። በ2013 በጀት አመት ወደ ውጭ ሀገራት የሚላኩ ምርቶች መጠን 18 በመቶ ጭማሪ ማሳየቱ ተነግሯል። ጠቅላይ ሚኒስትር አብይ አህመድ እንደተናገሩት በበጀት አመቱ የኮሮና ቫይረስ ያንበጣ መንጋና የጎርፍ አደጋ መከሰት በኢኮኖሚው ላይ ጫና ማሳደሩን አንስተዋል። ከዚህ ባለፈም በተለያዩ አካባቢዎች የተፈጠሩ ግጭቶች በርካታ ዜጎች ከመኖሪያ ቀያቸው እንዲፈናቀሉ ማድረጉንና በተለያየ ምክንያት ያላለቁና የተሻገሩ በርካታ ፕሮጀክቶች መኖራቸው ኢኮኖሚው ላይ ተጽዕኖ ማሳደሩን ለምክር ቤቱ አስረድተዋል። በ2011 ዓ.ም ምረት 9 በመቶ ኢኮኖሚያዊ እድገት መመዝገቡን የተናገሩት ጠቅላይ ሚኒስትሩ የኮሮና ቫይረስ ወረርሽኝ ከተከሰተ በኋላም 6.1 በመቶ እድገት መመዝገቡን ጠቁመዋል። የወጪ ንግድ በተያዘው በጀት ዓመት 18 በመቶ መጨመሩን በመግለጽ በዚህም 3.5 ቢሊዮን ዶላር ማግኘት ከመቻሉ ባሻገር የውጭ ኢንቨስትመንት 20 በመቶ ማደጉን በመጥቀስም ክልሎች መሬት በማቅረብ ረገድ ያሳዩት ተነሳሽነት የሚበረታታ መሆኑን ገልጸዋል። በዚሁ የምክር ቤት ስብሰባ ዙሪያ በመሽቱ የዜና መጽሔት በዝርዝር እንመለስበታለን። አሁን ወደ ቀጣዩ ዘገባ እንለፍ። በሱዳንና ግብጽ በኩል ከድንበር ተሻጋሪ ወንዞች አጠቃቀም መርሆች ባፈነገጠ መልኩ የኢትዮጵያና የውሃ የመጠቀም መብት ለመገደብ የሚሞክሩ አካላት መሻታቸው አግባብ አይደለም ተብሏል። ኢትዮጵያ በውሃዎቿ የመጠቀም መብቷን ከማጨናገፍ ባሻገር ጉዳዩን ዓለም አቀፋዊ ለማድረግ የሚጥሩ አካላት የሚፈልገውን ውጤት አያመጡም ሲሉ የተናገሩት በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮ ናቸው። ኢትዮጵያ ለአባይ ተፋሰስ 2/3 ወይም 86 በመቶን የውሃ ሀብት መጠን የምታበረክት ቢሆንም ባሏት ሀብቶቿ መጠቀም ያልቻለች ሲሆን እስካሁን ድረስ 65 ሚሊዮን ኢትዮጵያውያን በኤሌክትሪክ እጦት በጨለማ ውስጥ እንደሚኖሩ የገለጹት አምባሳደሩ አባይን ማልማት ለኢትዮጵያ መብቷና ግዴታዋ ነው ብለዋል። አምባሳደሩ ይህንን ያሉት በሱዳን ለሚገኙ የመገናኛ ብዙሃን ባለሙያዎች ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ መግለጫ በሰጡበት ወቅት ሲሆን ኢትዮጵያና ሱዳን የጋራ ታሪክ ያላቸውና ጣፈንታቸውም በታሪክ እንደታየው ሱዳን ለኢትዮጵያውያን የክፉ ቀን መጠጊያ እንደሆነችው ሁሉ ኢትዮጵያም ለሱዳን ሰላም መረጋጋትና አንድነት የቁርጥ ቀን ደራሽ መሆኗን ገልጸዋል። በተለይም ግድቡ ለሱዳን ከፍተኛ ጥቅም ያለው በመሆኑ ሱዳናውያንና የሱዳን መንግስት ለግድቡ ግንባታ አስፈላጊውን የፖለቲካ የቁሳቁስና የሞራል ድጋፍ ሲያደርጉ እንደቆዩ ጠቅሰው ወደ ሱዳን ግድቦች ይገባ የነበረውን ደለል በከፍተኛ ደረጃ በመቀነስ ሱዳን ለደለል ማስወገጃ በየአመቱ የምታወጣውን 50 ሚሊዮን ዩሮ ማዳን እንደምትችል ተጠቁሟል። የሲቪል ተቋማት ለዜጎች እየሰጡ የሚገኘው አገልግሎት ከደረጃ በታች መሆኑ ተገለጸ። ይህ የተባለው የኢፌድሪ ሲቪል ሰርቪስ ኮሚሽን ከሰላም ሚኒስቴር ጋር በጋራ ባዘጋጁት የምክክር መድረክ ላይ ሲሆን በመድረኩም የመንግስት አገልግሎት ሰጪዎች ፍጥነት፣ ቅልጥፍናና ስነ ምግባርን የተላበሰ አገልግሎት አለመኖር የዜጎች የዘወትር ቅሬታ መሆኑም ተገልጿል። በተጨማሪም በተቋማት መካከል ያለው የቅንጅት ክፍተት፣ የተጠያቂነት ማነስ፣ የተነሳሽነት ማነስና ያልታደሰ አስተሳሰብና አሰራር ዜጎች ጥራት ያለው አገልግሎት እንዳያገኙም አድርጓል ተብሏል። ይህንና መሰል ችግሮችን ለመቅረፍ የተካሄደው የምክክር መድረኩ በመጪው 2014 የበጀት ዓመትም ተጠናክሮ እንደሚቀጥል ተገልጿል። በምክክር መድረኩ ላይ የተገኙት የኢፌድሪ የሰላም ሚኒስትር ሰላም ከግለሰብ ተነስቶ እስከ ተቋም ድረስ ሲዘልቅ ሁለንተናዊ ጥቅም እንደሚኖረው የተናገሩ ሲሆን አክለውም ጠንካራ ሲቪል ሰርቪስ መገንባት በክልሎች መሃል ያለውን ግንኙነት ያጠናክራል ብለዋል። ውይይቱ ከዚህ ቀደምም የተካሄደ ሲሆን ከዚህ ቀደም በነበሩ ውይይቶችም ላይ የተነሱ የአገልግሎት አሰጣጥ ቅሬታዎችን ለማሻሻል ሁለቱ ተቋማት በጋራ እንደሚሰሩም ተገልጿል። በኢፌድሪ ሲቪል ሰርቪስ ኮሚሽን አማካኝነት በተካሄደው የውይይት መድረክ ላይ የክልል ምክትል ርዕሳነ መስተዳደርና ሌሎች ከፍተኛ የስራ ኃላፊዎች መገኘታቸውን የዘገበው የአዲስ ነገር ባልደረባችን ሳሚ በላይ ነው። የተከታተላችሁ ያላችሁት የአዲስ ነገር የኩለ ቀን ዘገባዎቻችን ነው። እንቀጥላለን። የኢትዮጵያ 6 ከተሞች የሚጋሩት የመረጃ አስተዳደር ፖርታል በቅርቡ ስራ እንደሚጀምር የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። ይህ የመረጃ አስተዳደር ፖርታል ከተሞች ራሳቸውን እንዲያስተዋውቁ የሚሰሩትን ስራ ህዝብ እንዲያውቅላቸው የሚያግዝ ሲሆን የሚሰጡትን አገልግሎት እንዲተዋወቅ፣ ከውጭ የሚመጡ ሰዎች የተሟላ መረጃ እንዲያገኙ ለማድረግ የሚያስችላቸው ነው ተብሏል። በመረጃ ጥረት ምክንያት የሚባክነውን የሀገር ሀብት ለማስቀ
ለማስቀረት የሚያግዘው ይህ ፖርታል አዲስ አበባ፣ ድሬዳዋ፣ ባህር ዳር፣ ሐዋሳ፣ አዳማና አርባ ምንጭ ስድስቱ ከተሞች በቀላሉ መረጃዎቻቸውን የሚጋሩበት እንደሆነ ሚኒስቴር መስሪያ ቤቱ ተነግሯል። በአሁኑ ሰዓትም ለከተሞቹ የመረጃ አስተዳደር ፖርታሉ የለማላቸው ሲሆን ራሳቸው ማስተዳደር እንዲችሉ ለባለሙያዎቻቸው በስራ አመራር ኢንስቲትዩት ስልጠና እየተሰጠ ይገኛል። ስልጠናውም ከተሞቹ የመረጃ አስተዳደሩን እንዲያስተዳድሩ፣ መረጃ እንዲያከማቹ፣ አዳዲስ ማሻሻያዎችን እንዲጨምሩ፣ አጠቃቀሙን እንዲያውቁና ቀጣይነት ባለው መልኩ አገልግሎት እንዲሰጡ ለማድረግ የሚያስችላቸው ነው ተብሏል። በአዲስ መልኩ እየበለጸገ ያለው የከተማ የመረጃ አስተዳደር ፖርታሉ የከተማ ነዋሪዎችና ከከተማ ውጭ የሚኖሩ ሰዎች ስለ ከተሞች የሚፈልጉትን መረጃ ባሉበት ሆነው እንዲያገኙና የከተሞቹ ነዋሪዎች መንግስት የሚሰጠውን አገልግሎት ባሉበት ሆነው እንዲያገኙም እንደሚያስችል ተጠቁሟል። በቀጣይ ሌሎች ከተሞችም የከተማ የመረጃ አስተዳደር ፖርታል እንዲኖራቸው ይሰራል የተባለ ሲሆን አገልግሎቱ ለሁሉም ከተሞች ተደራሽ በሚሆንበት ወቅት ዜጎች መረጃ በቀላሉ የማግኘት እድላቸው ሰፊ ይሆናል ተብሏል። በዓለም አቀፍ ደረጃ በየሁለት አመቱ የመንግስት ኤሌክትሮኒክስ አገልግሎት አሰጣጥ ደረጃ የሚወጣ ሲሆን ይህ ስራም ኢትዮጵያ ያላትን ደረጃ ለማሻሻል ከሚሰሩ ስራዎች አንዱ አካል መሆኑን ከኢኖቬሽን እና ቴክኖሎጂ ሚኒስቴር የማህበራዊ የትስስር ገጽ ያገኘነው መረጃ ያመለክታል። ዜጎች በደም ጥረት ህይወታቸው እንዳልፍ ደሜን ለወገኔ በሚል መርህ አፍሪ ሄርባል ድርጅት 100 የሚሆኑ ሰራተኞቹ ደም እንዲለግሱ ማድረጉን አስታውቋል። ተፈጥሯዊ ግብዓቶችን ብቻ በመጠቀም ከኬሚካል ነጻ የሆኑ የውበት መጠበቂያዎችን በማምረት ላይ የሚገኘው ይኸው ድርጅቱ ከብሔራዊ የደም ባንክ ጋር በመተባበር 100 የሚደርሱ ሰራተኞቹ ደም እንዲለግሱ ማድረጉን ያስታወቀው በማህበራዊ ኃላፊነቱን ለመወጣት የተለያዩ ስራዎችን በመከወን ላይ እንደሆነ ያስታወቀው ድርጅቱ በየሶስት ወሩም ሰራተኞቹን በማሰባሰብ ደም ልገሳ እንደሚያደርግም አመልክቷል። በተጨማሪም የኮቪድ-19 ወረርሽኝን ለመከላከል የሚያግዙ የአፍና የአፍንጫ መሸፈኛዎችንና ሳኒታይዘሮችን በተለያዩ አካባቢዎች ላይ ድጋፍ ማድረጉን ጠቁሟል። አፍሪ ሄልባል ተፈጥሯዊ ግብዓቶችን በመጠቀም በአሁኑ ሰዓት 9 የሚደርሱ የጸጉር ቅባቶችን እንዲሁም 6 ሳሙናዎችን በማምረት ለገበያ በማቅረብ ላይ የሚገኝ ሲሆን 150 ለሚደርሱ ዜጎች የስራ ዕድል መፍጠር መቻሉን አመልክቷል። ዘገባው የታምራዊት ወልዱ ነው።